የምንፈልገውን ክሪፕቶ ከረንሲ በምንፈልገው ኤክስቼንጅ ላይ እንዴት ስቶር ማድረግ እንደምንችል ያውቃሉ? እነዚህን ክሪፕቶዎችን ስቶር በምናደርግበት ጊዜ የሚያስፈልጉ አድሬሶችን እንዴት አድርገን ማግኘት እንደምንችል ያውቃሉ? ሰላም ጤና ይስጥልን የሜክ ሚዲያ ተከታታዮች፣ እንኳን ወደዚህ ዩቲዩብ ቻናል በደህና መጣችሁ እያልኩ ሰብስክራይብ እና ላይክ በማድረግ ተጀምሩ ዘንድ በአክብሮት እጠይቃለሁ። በዛሬው ቪዲዮአችን ላይ የምናየው እንዴት ክሪፕቶ ከረንሲ ስቶር ማድረግ እንደምንችልና ዲፖዚት በምናደርግበት ጊዜ ደግሞ እንዴት አድርገን ሶስቱን መሰረታዊ አድሬሶች ማግኘት እንደምንችል እንመለከታለን። በመጀመሪያው ክፍላችን ላይ እንዴት አድርገን ክሪፕቶ ከረንሲ ስቶር ማድረግ እንደምንችል እንመልከት። ይሄንን ከማየታችን በፊት ክሪፕቶ ዋሌት ምን ማለት ነው የሚለውን እስኪ ገረፍ እናደርገው። እንግዲህ ሰርታችሁ ከጨረሳችሁ በኋላ ያገኛችሁትን ብር ወይም ደግሞ ትርፍ ሄዳችሁ ባንክ ላይ ዲፖዚት ለማድረግ የግዴታ ቁጥር ወይም ደግሞ አካውንት ነምበር ያስፈልጋችኋል። ስለዚህ ያለውን ብር ዲፖዚት ለማድረግ የባንኩ አይነትና እንዲሁም ደግሞ አካውንት ቁጥር እንደሚያስፈልጋችሁ በክሪፕቶ ዓለምም ውስጥ እንደዚሁ ክሪፕቶ ዋሌት ያስፈልጋችኋል። ይሄ ማለት ልክ እንደ ባንክ ማለት ነው። ስለዚህ ክሪፕቶ ዋሌት ማለት የሆነ ፕሮግራም ወይም ደግሞ ዲቫይስ ያላችሁን ክሪፕቶ አሴት ለማስቀመጥ የምትጠቀሙበት እንደማለት ነው። ያገኛችኋቸውን ክሪፕቶዎች ስቶር ለማድረግ አራት መሰረታዊ ስቴፖችን ማለፍ ግድ ይላችኋል። የመጀመሪያው ስቴፕ የምትፈልጉትን ክሪፕቶ ኤክስቼንጅ መምረጥ ማለት ነው። እንግዲህ የተለያዩ ክሪፕቶ ኤክስቼንጆች እንዳሉ ይታወቃል። እነዚህ ሁሉም ግን ለሁሉም ሰው እኩል ተስማሚ ናቸው ማለት አይቻልም። ለምሳሌ ያክል እያንዳንዱ ክሪፕቶ ማስተናገድ የሚችለው ሬንጅ ኦፍ ክሪፕቶስ አሉ ወይም ደግሞ ምን አይነት ክሪፕቶዎችን እዚህ ኤክስቼንጅ ላይ አገኛለሁ የሚለውን ማየት እጅግ በጣም ጠቃሚ ይሆናል። ከዚህ በተጨማሪ ደግሞ ሰፖርትድ ናቸው ወይስ አይደሉም የሚለውን ማየትም ያስፈልጋል። ለምሳሌ ባይቢት ላይ ስትሄዱ ፒ2ፒ ትሬዲንግ ማከናወን የምትፈልጉ ወደ ኢትዮጵያን ብር መቀየር ይቻላል ወይስ አይቻልም? ባይናንስ ላይ ኦኬኤክስ ላይ ይቻላል ወይስ አይቻልም? ስለዚህ ያላችሁበትን ሀገር ከረንሲ ወይም ደግሞ በእኛ ሀገር ኢትዮጵያን ብር ሰፖርትድ ያደርጋሉ ወይስ አያደርጉም የሚለውንም አብሮ ማየት እጅግ በጣም ጠቃሚ ነው ማለት ነው። እነዚህን እና የመሳሰሉትን ካያችሁ በኋላ የምትፈልጉትን ኤክስቼንጅ ትመርጣላችሁ ማለት ነው። ከዛ በኋላ ሁለተኛው ስቴፕ እዚህ ኤክስቼንጅ ላይ ሄዳችሁ አካውንት መክፈት ነው። ይህንን አካውንት ለመክፈት ቢበዛ ከ5 እስከ 10 ደቂቃ ድረስ ብቻ ይፈጅባችኋል። ሶስተኛው ስቴፕ ደግሞ KYC ሪኳየርመንቱን ማሟላት ማለት ነው። KYC ማለት ኖ ዩር ከስተመር እንደማለት ነው። ወይም ደግሞ የትኛውም ኤክስቼንጅ ያለውን ደንበኛ ማንነቱን ለማወቅ የሚጠቀምበት ሂደት ወይም ደግሞ ስቴፕ እንደማለት ነው። ይሄንን ለማከናወን ወይም ደግሞ KYC ቬሪፋይ ለማድረግ ምናልባትም ኢሜል፣ ስልክ ቁጥር፣ ህጋዊ ስማችሁና አይዲ ያስፈልጋችኋል። ከላይ ያሉትን ሶስቱን እንተዋቸውና አይዲውን ብቻ እንመልከት። አይዲ ስንል እንግዲህ KYC ቬሪፋይ ለማድረግ ምናልባትም መንጃ ፈቃድ ወይም ደግሞ ፓስፖርት ካልሆነም ናሽናል አይዲ ከነዚህ ከሶስቱ አንዱ የግድ ያስፈልጋችኋል። ከነዚህ ከሶስቱ አንዱ ካላችሁ KYCን ቬሪፋይ ማድረግ ትችላላችሁ። የዚህ የKYC ጥቅሙ በምትፈልጉት ኤክስቼንጅ ላይ ያላችሁን ጥቅም ወይም ደግሞ ስራ እጅግ በጣም ከፍተኛ በሆነ ሁኔታ ከፍ ያደርግላችኋል። ልክ ባንክ ቤት ሄዳችሁ ፕሪሚየም ካስተመር እንደሚባሉት ማለት ነው። አራተኛው ስቴፕ ደግሞ ክሪፕቶ ዲፖዚት ማድረግ ማለት ነው። እንግዲህ ከላይ ያሉትን ካሟላችሁ በኋላ ዋናው ስቴፓችሁ የምትፈልጉትን ክሪፕቶ ወደምትፈልጉት ኤክስቼንጅ ዲፖዚት ማድረግ ነው። የምትፈልጉትን ክሪፕቶ ዲፖዚት ለማድረግ ደግሞ 3 መሰረታዊ አድሬሶች ሊያስፈልጓችሁ ይችላሉ። እንግዲህ እነዚህ አድሬሶች አንደኛው ዲፖዚት አድሬስ፣ ሁለተኛው ሚሞ እና ሶስተኛው UID ናቸው። ከነዚህ ከሶስት የትኛውንም ኤክስቼንጅ ሄዳችሁ ብትመለከቱ ሁለቱን አለያም ደግሞ ሶስቱንም ይጠይቃችኋል። ስለዚህ እነዚህን አድሬሶች እንዴት አድርገን ማግኘት እንደምንችል በእያንዳንዱ ኤክስቼንጅ ላይ ይሄን እንመለከታለን ማለት ነው። እነዚህን አድሬሶች ለመፈለግ በዋናነት የምንጠቀመው ስቴፕ 2 ነው። አንደኛው UID ለመፈለግ ቀጥታ የምትፈልጉት ኤክስቼንጅ ላይ ሄዳችሁ ፕሮፋይሉን ክሊክ ስታደርጉት UID ወይም ደግሞ ID ብሎ በቁጥር ያመጣላችኋል። ሁለተኛው ደግሞ ዲፖዚት አድሬስ እና ሚሞ ለመፈለግ ነው። ዲፖዚት አድሬስ እና ሚሞ ለማግኘት ደግሞ ቀጥታ የምትፈልጉትን ኤክስቼንጅ ከከፈታችሁ በኋላ ዲፖዚት የሚለውን ፈልጋችሁ ክሊክ ታደርጉታላችሁ። እሱን ካደረጋችሁ በኋላ
የምትፈልጉትን ክሪፕቶ ታይፕ ትመርጣላችሁ። ኤክስኢምፓየር ከሆነ ኤክስኢምፓየር፣ USDT ከሆነ USDT፣ ቶን ከሆነ ቶን ማለት ነው። ከዛ በኋላ ኔትወርክ ታይፕ እንድትመርጡ ምርጫ ያስቀምጥላችኋል። ስለዚህ የምትፈልጉትን ኔትወርክ ታይፕ ትመርጣላችሁ ማለት ነው። ከዛ ቀጥታ አድሬስ እና ሚሞውን ቁጭ አድርግላችኋል። ስለዚህ አድሬሱን ኮፒ አድርጋችሁ ሚሞውን ደግሞ ጽፋችሁ ወደምትፈልጉት ኤርድሮፕ ቀጥታ መሄድ ትችላላችሁ ማለት ነው። ለምን ምናልባትም ትራንስፈር ለማድረግ ከሆነ ወይም ደግሞ ቶክን ዲፖዚት ለማድረግ ከሆነ እዛ ጋር ስትሄዱ የምትፈልጉትን ኤክስቼንጅ ከመረጣችሁ በኋላ አንዳንዴ አድሬስ ከሚሞ ጋር አንዳንዴ ደግሞ አድሬስም ሚሞም UIDም ሲጠይቃችሁ ይሄንን ቁጥር ማስገባት ትችላላችሁ። ከዛ በኋላ ፕሮሰሳችሁን መፈጸም ማለት ነው። ስለዚህ እያንዳንዱን ኤክስቼንጅ እንዴት መጠቀም እንደምንችል ወይም ደግሞ እነዚህን አድሬሶች እንዴት መፈለግ እንደምንችል ቀጥታ እንመለከታለን ማለት ነው። እሺ ባይቢት የሚኖረው ኢንተርፌስ ይሄንን ይመስላል። እንግዲህ ባይቢት ላይ UID ለማግኘት ከላይ በኩል ከራስጌ በቀኝ በኩል ያለችትን የፕሮፋይል ምልክት አንዴ ክሊክ ታደርጉታላችሁ። እሷን አንዴ ክሊክ ስታደርጓት ከላይ በኩል የሚመጣው UID ብሎ 2535274887 የሚለው ይሄ UID ይሆናል ማለት ነው። እሱን ከወሰዳችሁ በኋላ ባክ ብላችሁ ትመለሱና ቀጥታ እዚች ጋር ዲፖዚት የምትላለች እሷን አንዴ ክሊክ ታደርጓታላችሁ። ዲፖዚት የምትለውን ክሊክ ካደረግን በኋላ ከታች በኩል መጨረሻ ላይ ዲፖዚት ክሪፕቶ የምትላለች እሷን አንዴ ክሊክ እናደርጋታለን። ይሄንን ካደረግን በኋላ ዲፖዚት የምናደርገው ክሪፕቶ ከሆነ ክሪፕቶ የሚለውን እንመርጣለን። ፊያት ከሆነ ደግሞ ፊያት የሚለውን እንመርጣለን። እኔ ክሪፕቶ የሚለውን ልምረጥና ለምሳሌ ኤክስኢምፓየር ከሆነ ዲፖዚት የማደርገው ስለዚህ ኤክስ ብዬ ሰርች አደርጋለሁ ወይም ደግሞ እዚች ጋር ኤክስ የምትለዋን አንዴ ክሊክ አደርጋለሁ ማለት ነው። ከዚህ በፊት ሰርች ካላደረጋችሁት ላይመጣላችሁ ይችላል። ስለዚህ ኤክስኢምፓየር ከሆነ ኤክስ፣ ዶግስ ከሆነ ዶግስ ብላችሁ ሰርች ማድረግ ይጠበቅባችኋል ማለት ነው። ከዛ ቀጥታ ቶን ወይም ደግሞ ኔትወርኩን እንመርጣለን። ስለዚህ ቶን ኔትወርክ ነው። አንዴ እሱን ክሊክ ታደርጉታላችሁ። ይሄንን ካደረጋችሁ በኋላ ኦኬ በሉትና የሚያመጣላችሁ እነዚህ ሁለቶቹ ዋሌት አድሬስ እና ሚሞ ናቸው ማለት ነው። እነዚህ ዋሌት አድሬስ እና ሚሞዎቹን ከቻላችሁ ጽፋችሁ ካልሆነም ደግሞ አንዱን ኮፒ አድርጋችሁ ትወስዳላችሁ ማለት ነው። ከዛ ወደምትፈልጉት ኤርድሮፕ ትሄዱና ሚሞ ሲጠይቃችሁ ሁለተኛውን፣ ዋሌት አድሬስ ሲጠይቃችሁ የመጀመሪያውን፣ UID ሲጠይቃችሁ ደግሞ በመጀመሪያ ደረጃ ያየነውን እነዚህን ሶስቱን በማስገባት ዲፖዚት ማድረግ ትችላላችሁ ማለት ነው። ይህ ባይቢት ኤክስቼንጅ ላይ ነው። አሁን ደግሞ ቀጥታ ወደ ባይናንስ እንሄዳለን። እሺ ባይናንስን ስንከፍተው ደግሞ የሚኖረው ኢንተርፌስ ይሄንን ይመስላል። ልክ እንደ መጀመሪያው ስቴፕ ባይናንስ ላይም ከራስጌ በቀኝ በኩል ያለችትን የፕሮፋይል ምልክት አንዴ ክሊክ እናደርጋለን። እሷን ክሊክ ስናደርጋት ዩዘር ከሚለው ከፍ ብሎ ID የምትለዋ 7401090608 የምትለዋ UID ወይም ደግሞ ID ነች ማለት ነው። እሷን ትወስዳላችሁ። ከዛ ባክ ብላችሁ ትመለሱና አድሬስ እና ሚሞን ደግሞ እንፈልጋለን ማለት ነው። አድሬስ እና ሚሞ ለመፈለግ ደግሞ ሁለት ስቴፖችን ወይም ደግሞ ሁለት አማራጮችን መጠቀም እንችላለን። የመጀመሪያው ሞር የሚለውን አንዴ ክሊክ ስታደርጉት ከዛ ዝቅ ብላችሁ እዚች ጋር ዲፖዚት የምትለዋን አንዴ ክሊክ በማድረግ ሰርች ማድረግ ትችላላችሁ። ወይም ደግሞ ይሄንን ካንስል እንበለውና እንደገና ተመልሰን መተን እዚች ጋር አድ ፈንድ የምትላለች እሷን አንዴ ክሊክ ስታደርጉት ዲፖዚት ክሪፕቶ የምትላለች እሷን አንዴ ክሊክ ታደርጓታላችሁ። ተመልሶ እዚሁ ፔጅ ላይ ይመጣላችኋል ማለት ነው። እዚህ ጋር እንግዲህ የምትፈልጉት ኤክስኢምፓየር ወይም ደግሞ ለምሳሌ USDT ከሆነ USDT ብላችሁ ሰርች ታደርጋላችሁ። እሱን አንዴ ክሊክ ታደርጉታላችሁ። ይሄን ካደረጋችሁ በኋላ ኔትወርኩን ያስመርጣችኋል። BNB ስማርት ቼን ወይስ ትሮን ወይስ ደግሞ ቶንኮይን ወይም ደግሞ የምትፈልጉትን ማለት ነው። ስለዚህ ኔትወርክን ከመረጣችሁ በኋላ ለምሳሌ ልቀይረውና እንደገና ለምሳሌ ቶን ከሆነ ቶን ብላችሁ ሰርች ማድረግ ትችላላችሁ። ሌላ ከሆነ የምትፈልጉትን ክሪፕቶ ታይፕ እዚህ ጋር መጻፍ ነው። ከዛ ቶን የሚለውን አንዴ ክሊክ አደርጋለሁ። ይሄን ካደረኩ በኋላ ኔትወርክ ታይፑን ያስመርጠኛል። ይሄ ቶንኮይን ስለሆነ ክሊክ አደርገዋለሁ። ይሄን ካደረኩ በኋላ ኢምፖርታንት የምትሉታለች እሷን ኦኬ ትሉታላችሁ። ከዛ በኋላ የምታገኙቸው እነዚህ ሁለቶቹ
ዲፖዚት አድሬስ እና ሚሞ ናቸው ማለት ነው። እንግዲህ ኢኪውዲ ብሎ የሚጀምረው የመጀመሪያው እዚች ጋር ዲፖዚት አድሬሳችሁ ስለሆነ እሱን ኮፒ ለማድረግ በቀኝ በኩል ያለችትን ባለ አራት ማዕዘን አንዴ ክሊክ ስታደርጉት ዋሌት አድሬስ ኮፒ ይላችኋል። ከዛ በኋላ ከስር ደግሞ ሚሞ አለች። እሷን 1077049993 የምትለዋን ጽፋችሁ መያዝ ትችላላችሁ ማለት ነው። ስለዚህ እነዚህን ሁለቱን ከያዛችሁ በኋላ ከመጀመሪያው ዩአይዲ ጋር ወስዳችሁ የምትፈልጉት ክሪፕቶ ወይም ደግሞ ኤርድሮፕ ላይ ስትጠየቁ መሙላት ትችላላችሁ ማለት ነው። እንግዲህ በዚህ መሰረት የምትፈልጉትን ክሪፕቶ ቀጥታ ወደምትፈልጉት ኤክስቼንጅ ዲፖዚት ማድረግ ትችላላችሁ። የትኛውም ኤክስቼንጅ ላይ OKX የሚሆን ሌላ ኤክስቼንጅ ያለው ስቴፕ ሁሉም ጋር ተመሳሳይ ነው። ስለዚህ በዚህ መሰረት ዩአይዲ አድሬስ ወይም ደግሞ ዲፖዚት አድሬስ እና ሚሞ ፈልጋችሁ ዲፖዚት ማድረግ ትችላላችሁ ማለት ነው። ይህ ስቴፕ አዲስ ለሚለቀቁ ኤርድሮፖችም ቶክን ዲፖዚት ለማድረግ የሚያገለግል ሲሆን እንዲሁም ደግሞ ከኤክስቼንጅ ወደ ኤክስቼንጅ የምትፈልጉትን ክሪፕቶ ትራንስፈር ለማድረግም ያገለግላል ማለት ነው። ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስል ነበር። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ። ሰናይ ጊዜ